ሀይ፣ እንዴት ናችሁ? ሰላም ነው ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ትናንትና የሆነ ቪዲዮ ኦንላይን አድርጌ ነበረ፣ ስለ ቫይታሚን ነበር ያወራሁት እና ብዙዎቻችሁ መልእክቴ እንደደረሳችሁ ተስፋ አደርጋለሁ። እናም ደግሞ እኔ ያው የተወሰነም ሰው ቢሆን የተወሰነ ሴት አግኝቼ ቢሆን ደስ ይለኛል። ምክንያቱም እንዳልኳችሁ ነው፣ ሐኪም ቤት ሄጄ እኔ የተረዳሁት ነገር የለም። እኔ የረዳኝ ዩቲዩብ ላይ ራሳቸው ላይ ሞክረው የተናገሩትን ሰዎች ያረጉትን ነገር ስላረኩኝ ነው ማለት ነው። እኔ ተስማማኝ ወይም ደግሞ እኔ ተመልሼ ራሴን ለማግኘት የቻልኩት። ስለዚህ እናንተም ከእግዚአብሔር እርዳታ ጋር ያደረኩትን ነገር ወይም ደግሞ እናንተ ራሳችሁ ላይ ቴስት አድርጋችሁ ለእናንተ የሚስማማውን መንገድ ታገኛላችሁ ብዬ ተስፋ አድርጋለሁ። አሁን ዛሬ ምን እንደመሰላችሁ ለነግራችሁ የምፈልገው ከቫይታሚን ሰፕሊመንት ማድረግ ምናምን ምናምን ቆንጆ ሆኖ እያለ ሌላ ደግሞ የምናጠፋቸው ጥፋቶች አሉ። ራሳችን ኢነርጂያችንን እንዲሰረቅ እንዲወሰድ የምናደርጋባቸው መንገዶች አሉ፣ ፈልገንም ሳንፈልግም። አንዳንድ ጊዜ ፈልገን ያልኩበት ምክንያትን ትንሽ ቆይቼ እነግራችኋለሁ። ሳንፈልግ ደግሞ ማለት ምንድን ነው መሰላችሁ? አንዳንድ ምግቦችን ስንመገብ በቃ ልምድ፣ አንደኛ፣ ሁለተኛ ደግሞ በአጠገባችን ያለው በአካባቢያችን ያለው ሱቆቹ የሚሸጡልን የምናገኘው ነገር ተመሳሳይ ስለሆነ ልጅ አስተጣያየችኝ ነው ስለሆነ ከዛ ሮቲነ ለመውጣት በጣም ይከብዳል። ስለዚህ ያንን ተመሳሳይ ነገር እናደርጋለን፣ እንደማይጠቅመን እያወቅን እንደሚያወፍረን እያወቅን እሱን ከበላን በኋላ ሰውነታችን ምንም ኢነርጂ እንደሌለን እያወቅን ሰላም እንደሌለን እያወቅን ከዛም ደግሞ እንደዛው ሆኖ ደግሞ የሆኑ ምግቦች አሉ ስንበላቸው በጣም ደስ የሚለን ሰውነታችን ቀላል የሚሆኑ ሰውነታችን ውፍረት እንድንጨምር የማያደርጉ እንደሱ አይነት ምግቦችም ደግሞ አሉ። ግን እንደሱም ሆኖ ከዛ ውስጥ ለመውጣት ያለንበት ሩቲን ነው ወይም ደግሞ ልምዱ በየጊዜው የምናደርገው ነገር ተመሳሳይ ነገር ስለሆነ እያወቅ ነው ያ ነገር እንደማይጠቅመን ሁልጊዜ ተመሳሳይ ነገር እያደረገን ራሳችንን እንጎዳለን እና ኢነርጂያችንን እናሰርቃለን ማለት ነው። እሱን ደግሞ ለማድረግ ምን ጠቀማል መሰላችሁ? ማለት ይጠቅማል ብዬ የምለው ለእኔ ለራሴ ልንገራችሁ። በመጀመሪያ እንዳልኳችሁ ቫይታሚን ደግሞ ከሰፕሊመንት ማድረግ ብቻ ሳይሆን ቫይታሚን ያላቸውን ጥሩ የሆኑ ምግቦችን በተለይ አትክልቶችን ምናምን መመገብ በጣም አስፈላጊ ነው እና እኔም ደግሞ እንደሱ ነው ያደረኩት። በጣም ብዙ አትክልቶችን በጣም ብዙ ቫይታሚን ያላቸው የሚባሉት ምግቦች በሙሉ ነው የምመገበው በአሁኑ ሰዓት። እና ሌላው ደግሞ ምንድነው መሰላችሁ የማይጠቅመኝ ምግብ ወይም ደግሞ ከበላሁት በኋላ እኔ በጣም ዳውን የሚያደርጉኝ ምግቦች አሉ። ለምሳሌ እንደ ዳቦ ምንድነው ሀፋፍሎኩም እነዚህ ግሉቴን የበዛባቸው ምግቦች በሙሉ ለእኔ አይስማሙኝም። እነሱን ከበላው በኋላ ሰውነቴ በጣም ነው ዳውን የሚሆነው፣ መንቀሳቀስ ያስጠላኛል፣ ያቀተኛል። እና እሱን አውቅ ነበር፣ አመታት አልፎኛል አውቃለሁ። ግን ቢሆንም የነበርኩበት ካይስ የምኖረው ኑሮ የሚሄድበት ሱቅ ተመሳሳይ ስለነበረ ሁልጊዜ የሄድኩኝ የማመጣው ምግብ ተመሳሳይ ነው፣ የምሰራው ምግብ ተመሳሳይ ነው፣ ልጆች የሚወዱት ምግብ ነው። ቀላል ነው ለእኔ ያው ፓስታ ምናምን ቀቅሎ ቶሎ ቶሎ ሶስ ምናምን ሰርቶ መስጠት። ስለዚህ የፈለገ ጥሩ አትክልት የሆነ ነገር ሁሉ ባደርግ አጠገቤ ግን ሁልጊዜ ሩዝ ወይ ደግሞ ፓስታ አለ ወይ ደግሞ ድንች አለ ወይ ደግሞ ዳቦ አለ ወይ ደግሞ የሆነ ነገር ብቻ አለ። ግን እነዚህን በሙሉ ነገሮች ለእኔ ጥሩ ያሉ እንደማይስማማኝ እያወቅሁኝ ማለት ነው። ችግሬ ብቻ ነው ያልገባኝ ማለት ምነው ችግሬ ገብቶኛል፣ ግን ያው መፍትሄውን ነው ያጣሁት። ወይም ደግሞ ይሄ ከዚህ ካለሁበት ተመሳሳይ ሩቲን ከዛም መውጫውን ነው ማለት ነው ያጣሁት። ከዛም ደግሞ በወጣም ሶስት አራት ቀን አደረግና ተመልሼ እንደገና ወደ ልምዴ እመለሳለሁ ማለት ነው። ስለዚህ እኔ የምመክራችሁ ነገር አሁን ማለት ነው ያደረኩት እኔ ከዚህ ካለሁበት ካልስ ለመውጣት ማለት ነው ከቫይታሚኑ ከምናምኑ አልፎ ማለት ነው ዳቦ አቆምኩኝ ስላችሁ፣ አሁን ለእኔ የማደርገው ነገር በነገራችን ላይ ለእናንተ የሚሆናል ማለት አይደለም። እኔ ስላልተስማማኝ እናንተን አይስማማችሁም ማለት አይደለም። እናንተ ሞካችሁ ላይፋችሁ ውስጥ መጨመር ያለባችሁ ነገር ጨምራችሁ መቀነስ ያለባችሁ ነገር ትቀንሳላችሁ። ስለዚህ እኔ የቀነስኩት ነገር ልንገራችሁ፣ ግሉቴን ያላቸው ምግቦች በሙሉ ከህይወት የሰረዝኩኝ ከቫይታሚኑ ጋር አብሮ ማለት ነው። ብዙ ነገር እንደዛ ቀነስኩ። ከዛ የምመገበው ምግብ በቀን ውስጥ ጋፕ አደረኩለት ማለት ለልጆች የምግብ ባቀረብ ቁጥር የመብላት ተኩኝ። ለእነሱ አፕል በቆረጥ ቁጥር አፕል መብላት ተኩኝ። ለእነሱ ማንዳሪን በላጥ ቁጥር ማንዳሪን መብላት ተኩኝ። ገብቷቸዋል። በቃ ሰዓት አስተካክዬ ቁርስ፣ ምሳ ከተቻለ ማለት ነው ቁርስ፣ ምሳ፣ እራት ኖርማል መብላት መጀመርኩኝ። ያ ማለት ያው ሰውነቴ ብዙ የሚሰራው ስራ ከሌለ ለእኔ ኢነርጂ ለእኔ ይቆጠብልኛል ማለት ነው። ሌላ ነገር ማድረግ ይሆናል ማለት ነው። በተረፈ ወፍራም ምንድን ነው ከባድ የሆነ ምግብ በልቼ
ድካም ስለሆነ የሚሰማኝ ሰውነቴ ዳውን ስለሚሆን መንቀሳቀስ ምናምን ስለሚያስጠላኝ እነሱ ነገሮች ተውኳቸው ማለት ነው። ከዛ ምንድን ያደረኩት መስሏችሁ? ፕሮቲን፣ በጣም ብዙ ፕሮቲን መመገብ ጀመርኩኝ እና ቆንጆ ፋት ብዙ አልነበርኩም ድሮ። ከፋት ይልቅ ካሎሪን ነበር የምበላው እና ካሎሪን ተውኩኝ ማለት ነው። ተውኩኝ ስላችሁ በጣም ቀነስኩኝ። ከዛ በኋላ ፕሮቲን እና ፋት አደረኩኝ። ያ ፕሮቲን ደግሞ ከጠዋት ጠዋት ለምሳሌ ምን አደርጋለሁ መሰላችሁ? ቁርሴን ስነሳ ጠዋት ዳቦ ነው በምበላው። አሁን ግን አየር ሶስት እምን እንቁላል ሶስት አራት እንቁላል በቀን እበላለሁ እና ትንሽ ሽፒናት፣ ጎመን፣ እነዚህ ቤቢ ጎመኖችን አደርግበታለሁ እሱን እበላለሁ። ከዛ ደግሞ ብሮኮሊ እና የአበባ ጎመን ያኛው ብሮኮሊ የሚመስለው ነጩ እሱን ቀቅዬ ማለት ያው በዳንስ ቀቅለውና ፍሪጅ ውስጥ አስቀምጠዋለሁ። ከዛ እሱን ምግብ ስበላ ለምሳሌ ምሳዬን ለምሳሌ ፊሽ ወይም ላክስ አደርግና ከላክሱ ጋር ብሮኮሊ እና ብሉመንኮ የሚባለውን አንድ ላይ አድርጌ እመገባለሁ ማለት ነው። ዘይቶች ከኦሊቭ ኦይል፣ ቂቤ የመሳሰሉ ጥሩ የሚባሉትን ለሰውነት ጠቃሚ የሆኑ ዘይቶችን ጨመርኩኝ። እነዚህ ጥሩ ያሉትን ብድሮም አልመገባቸውም ነበር፣ ግን እነሱን ተውኩ። ከዛ ያ ማለት ደግሞ ፋት ጨመርኩኝ፣ ካሎሪን ቀነስኩኝ እና ፕሮቲን፣ ብዙ ፕሮቲን። አሁን ምሳሌ ፕሮቲን ከአሳም መውሰድ እንችላለን፣ እንቁላል፣ ባቄላ፣ እኔ ሽምብራ እና ፕሮቲን ያላቸው ምግብ ብላችሁ ጉግል ብታደርጉ በጣም ብዙ ይመጡላችኋል። እና እንደሱ አድርጌ ላይፌን ለማስተካከል ወይም ደግሞ ራሴን ኢነርጂን ወደ እኔ ለመመለስ ወይም ደግሞ ኢነርጂን ለምግብ መፍጫ ብቻ ሳይሆን ተቀበል ለራሴ ትርፍ ኢነርጂ እንዲኖረኝ እና መንቀሳቀስ እንድችል ሰው እንዳገኝ እንደወጣ እንድገባ እንደሱ ነው ማለት የረዳሁት ራሴ ለራሴ። በተረፈ በጣም ብዙ ውሃ ጠጣለሁ። እናንተም መመክራችሁ ነገር ማለት ነው ጣፋጭ የሆነ ውሃ ወይም ጁስ ጥሩ ጤንነት ያለው ቢመስልም ለመጠጣት ላለመጠጣት መሞከር ነው። በተረፈ እነዚህ ምግቦች አሁን ለምሳሌ እንጀራ ቢሆን ነው የምነግራችሁ፣ በተለይ በውጭ ሀገር የሚበሉ እንጀራዎች እና ዳቦዎችን እነሱንም በልክ ማድረግ። ከዛም ደግሞ ያለ ምክንያት ለምሳሌ ልክ እንደ በዓል ሲሆን ብቻ እንጀራ መብላት፣ ድግስ የሆነ ቦታ ሄዳችሁ ደስ ብሏችሁ ሰርቶ ከሰጣችሁ እንደሱ እንደሱ መብላት እንጂ በየቀኑ እንጀራ መጋገርና በየቀኑ ዳቦ መጋገርና እነሱን መብላት ለእኔ በበኩሌ ነው የምላችሁ። እንደሱ ከሆናችሁ እናንተ ይሄ የሚሰማችሁ ስሜት ከበላችሁ በኋላ ውድቅ የሚል ሰውነታችሁ ከሆነ እሱ መቀነስና ማቆም አለብን ማለት ነው። እንደሱ ከሆነ ከዛም ደግሞ ቀጥለን በቫይታሚን እና በጥሩ ፋት እና በጥሩ ፕሮቲን ሰውነታችን የምንደግፈው ከሆነ ተመልሰን ኢነርጂያችን ወደኛ የመመለሱ እድሉ በጣም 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 ሰፊ ነው፣ በጣም ሰፊ ነው። እና በአስቸኳይ ነው ለውጥ የምታዩ። ቆንጆ እንቅልፍ ጠዋት በጣም ጥሩ የሆነ ስሜት እየተሰማሽ ነው ጠዋት የምትነሹ፣ ቆንጆ ትተኛለሽ፣ ቆንጆ ትወጫለሽ፣ ብዙ እንቅስቃሴ ያለሽ። ይሄ ሰውነትሽ ብቻ መሸከም ብቻ ሄዳኩ ምናምን በልተን የምንሸከመው ነገር ይቀርልናል ማለት ነው። ስለዚህ እኔን የረዱኝ ነገሮች ነው የምነግራችሁ። ስለዚህ እናንተ ሞክሩት። ከቫይታሚን እነዚህ ምናምኖች ከመውሰድ አልፈን ራሳችንን መጠበቅ አለብን ማለት ነው። ያ ማለት ደግሞ ምግብ መቀነስ ወይ ደግሞ ቀላል የሆኑ ምግቦች ሰውነታችን ቶሎ ዳይጀስት የሚያደርጋቸው ወይም ደግሞ አበልተናቸው ለረጅም ሰዓት ጠግበን እንድንቆይ ጣፋጫው ስኳር የረሳሁት ነገር ስኳር በአጠቃላይ ከህይወታችሁ መውጣት አለባችሁ። በቃ ምንም ቆይ እስቲ ይሄ እኮ ጥሩ ነው፣ ይሄ እኮ 30% ነው፣ ያ እኮ 40% ነው። በጭራሽ ስኳር በአጠቃላይ መሰረዝ አለበት እና ከህይወትሽ በአጠቃላይ መውጣት አለበት። በቃ እንደሱ ነው፣ ዋናው ነገር እሱ ነው። የረሳሁት ነው። ያ እንደሱ አድርጌ ላይፌን አስተካክያለሁ እና እግዚአብሔር ይመስገን መልካም መንገድ፣ ጥሩ መንገድ ላይ ያለሁት እና በተቻለ አቅም በሚቀጥሉት ሰዓቶች፣ በሚቀጥሉት ቀናቶች ምግብ ስሰራ አብሬያችሁ ሄዳለሁ። እንዴት እንደምሰራ እና እንዴት እንደምመገብ አሳያችኋለሁ። እና ሰውነቴ ከዛሬ 4 ወር 5 ወር ከነበርኩበት በጣም እኔ በበኩሌ በሚሰማኝ ማለት ነው ቆንጆ ቀንሻለሁ። እና ሰውነቴ የምወደው የምፈልገው ሆኖልኛል። ያ ለዛ ሁሉ ውጤቱ ግን ተርቤ አይደለም ወይ ደግሞ ምግብ አቁሜ አይደለም፣ እኔ በጣም ብዙ ፕሮቲን እና ፋት በላ ስለነበር ስለምበላ ነው አሁንም። እና ብዙ ካሎሪን ቀንሻለሁ ደግሞ
ጥሩ ያለው ነው እነዚህ የማይስማሙ ምግቦች ያለው። ስለዚህ በአጠቃላይ ባጭሩ ብዙ ፕሮቲን ተመገቡ፣ ብዙ ፋት ተመገቡ። ቆንጆ ፋት ቂቤና ኦሊቭን ዘይት በእንግሊዝኛ ምንድን ነው ኦሊቭን ዘይት። ሌላው በተረፈ ጤንነታችሁ ከእግዚአብሔር ጋር ወደ እናንተ ይመለሳል ማለት ነው፣ ኢነርጂያችሁ ወደ እናንተ ይመለሳል። ስለዚህ በጣም ኢምፖርታንት ነው። እናንተም ሀሳቤን ሰምታችሁ የምትሉኝ ነገር ካለ እናንተ በልታችሁ ማይስማማችሁ አለ ወይ? እንደ እናንተስ እንደኔ ነበራችሁ ወይ? ለምሳሌ ድንች በጣም ነው የምወደው የነበረው፣ ግን ድንች ከበላው በኋላ በቃ ከዛ መነሳት አልችልም። ቤት ጠረጴዛው ራሱ ልጅ የበላውበትን ማነሳሳት አልችልም ነበር። ፓስታ ሮማ አልወድም፣ ግን ቢሆንም ብዙ ፓስታ እንሰራለን ያው ለልጆቼ ምናምን። እሱን ከበላው በኋላ መንቀሳቀስ አልችልም፣ ያው ሰውነቴ ምናምን ዳውን ነው የሚሆንብኝ። እንጀራ ከበላው በኋላ በተለይ እዚህ ሀገር የሚሰሩ እንጀራዎችን ሰውነቴ በቃ ኢነርጂ የሚባል ነገር የለኝም። ሰውነቴ ውስጥ ጉም ነው፣ ጭንቅላቴ ውስጥ ጉም ነው የሚሆንብኝ። እና ስለዚህ እናንተም እንደሱ ከሆናችሁ ሰውነታችሁ መስማት አለባችሁ። ሰውነታችሁ የሚላችሁን ነገር ማድረግ አለባችሁ። በቃ አይስማማሽም፣ ስለዚህ ማውጣት ነው ከህይወትሽ። ስኳር ጥሩ አይደለም፣ ስኳር ጥሩ አይደለም። ስኳር ያስረጃል፣ ስኳር በሽታ ያስይዛል፣ ስኳር ካንሰር አለው። ስኳር ጥሩ ነው እያሉ የሚሸጡት በሙሉ እነሱ ገንዘብ ስለሚፈልጉ ነው ጥሩ ነው እያሉ። ሐኪም ቤት ሄዳችሁ ብትጠይቁት ሐኪም አሁን የሆነ ነገር ተገኘብሽም በሰውነትሽ ላይ ምን ልብላ ምን አልብላ ብትሆን ነው ምንም ችግር የለም ዝም ብለሽ ኖርማል እንደ ሁሌው ቢ ግን ይሄን መድኃኒት ዋጪ ነው የሚልሽ። ለምን መሰላችሁ? እኔ አሁን ሱቅ ተቀጥራችሁ ሳታችሁ ታውቃላችሁ። ሱቅ ውስጥ ስትሸጡ እቃ የእቃውን መጥፎነት አትናገሩም፣ የእቃውን ጥሩነት ነው። ያው የእቃውን ውድነትም አትናገሩም፣ ወይም ደግሞ ምን ኮስት እያደረጋችሁ እንደሆነም አትናገሩም። ይሄ እቃው ጥሩ ነው። ሐኪም ማለት ብዙ ጊዜ በተለይ እነዚህ ቤቱ የቤት ሐኪም የሚባሉት እዚህ ሀገር ያሉት ሐኪሞች በተለይ በእውነት ነው የምላችሁ፣ በእውነት መድኃኒት ሻጭ ናቸው እነሱ። ደንበኛ እነዚህ ዲለር ነው የሚባሏት፣ ዲለር ናቸው። ስለዚህ እስቲ ሂዱ ሐኪም ቤት ይሄ ነገሬን አሞኛል በሏቸው። ወዲያውኑ ምንድነው ፈርሞ የሚሰጧችሁ መድኃኒት ሄዳችሁ መድኃኒት ከአፖቲካ አውጡ ነው የሚሏችሁ። መድኃኒት ሄዳችሁ ደግሞ ከአፖቲካ ስታወጡ እነሱ ገንዘብ ይከፈላቸዋል። ይኸውላችሁ እኔ ለምሳሌ ሴልስ ማን ነኝ፣ እኔ መድኃኒት አከፋፋይ ነኝ። እኔ መጣና ሐኪሙን እለዋለሁ በቃ በዚህ ዓመት ይህን ያህል ሰው ይህን መድኃኒት ጻፍላቸው እና እነሱ ይህን ያህል መድኃኒት ከሸጥክና ከገዙ ለምሳሌ 50,000 ዩሮ ሸጠበል ዩሮ 50,000 ዩሮ ሲሸጥ ከዛ ላይ 10% ያንተ ነው እለዋለሁ። ምንድን ነው የሚያደርገው ይሄ ሰው? እሱም ቤት ይከፍላል ወይ ቤት ያለው መኪናው ይከፈላል። ኑሮ በአጠቃላይ ልጆች አሉ፣ 3-4 ልጆች ላይፍ ነው። እኔ ልክ ስራ ሄዳችሁ ደሞዛችሁ ይዛችሁ እንደምትመጡ ደሞዙ ነው። ከዛም እንደገና ደግሞ ከደሞዙ በላይ ነገር ማለት ነው። ስለዚህ ምንድን ነው የሚያደርገው እሱ? መድኃኒቱ እንደማይገላችሁ ቶሎ ያውቃል፣ መድኃኒቱ እንደማይጠቅማችሁ ያውቃል። ለጊዜው ግን ያው ያላችሁበት ሁኔታ እንደሚያስታግስላችሁ ያውቃል። ስለዚህ ምን ይላል? ኦኬ ይሄ መድኃኒት እንኪ ይዘሽ ሂጂ፣ ይህን መድኃኒት ዋጪ። ከዛ በኋላ ተመልሰሽ ከስድስት ወር በኋላ ነኝ በሆዱ ነው እንደሱ የሚላችሁ በአፉ አይላችሁ። አንቺ ደግሞ እሺ ተረዳው ብለሽ ሄደሽ መድኃኒቱ ገዝተሽ ትመጫለሽ። ለጊዜው ያስታግስልሻል። ከዛ ከስልክ መድኃኒቱን ስታቆሚ በሆዱ ተመልሶ ያ ሲምቶም ይመጣል። አሁንም ተመልሰሽ ትሄጃለሽ። እና የሰውዬ ጅል ነው እንዴ ለአንቺ የሚያድን መድኃኒት ለዘላለም ሁለተኛው ሱ ቤት እንዳትሄጂ የሚያደርግ መድኃኒት የሚጽፍልሽ? እንደሱ ነው ማሰብ ያለበት። ስለዚህ ራሳችሁ መርዳት ያለባችሁ ራሳችሁ ናችሁ። እና በምድር ላይ ብዙ ነገር አለ። ብቻ በአሁኑ ሰዓት በተለይ በጣም ብዙ ኢንፎርሜሽን አለ። ኢንፎርሜሽን ሰምታችሁ ሰው የሚያደርገው ሰው ራሱ ላይ የተጠቀመው ነገር ሰው ስገብታችሁ አሁን መድኃኒቱን ሌላችሁ ጠይቃችሁ መድኃኒቱ ሚውቱ የነበሩ ሰዎች የሚሏቸው አሁን ውጭ የሆነበት እኔም ለስድስት ወር ከዛ በኋላ መልሼ እንደገና ወይ አዴክት ሆነዋል ወይ ደግሞ ያንን መድኃኒት በየጊዜው መውሰድ አለባቸው ምናምን። ነፃነት የለም ማለት ነው። ስለዚህ ራሳችን ላይ ራሳችንን ማለት ነው ኮንትሮል ማድረግ ያለብን። ሐኪም ቤት ጥሩ ነው ብያቸዋል። እግር ተሰብሮ ብትሄዱ ጥሩ ነው። የሆነ ነገራችሁ ተቀዶ ብትሄዱ ጥሩ ነው። በተረፈ ግን ይሄ ሜንታል ችግር ካለ ወይ ደግሞ የሰውነታችሁ የመወፈር ምናምን ችግር ካለ ሐኪም ያረዳችሁ። ከዛ መውጣት የምትችሉት ራሳችሁ ብቻችሁ እና ራሳችሁ። ከዛም ደግሞ ሰው ማማከር ማውራት፣ እንደዚህ ጥሩ የምትሏቸው ሰዎች ካሉ አጠገባችሁ ማውራት፣ እንደዚህ ችግር አለብኝ እኔ እኮ ምግብ እንደዚህ አይመቸኝም አይስማማኝም፣ ስበላው እኮ ችግር አለብኝ፣ ግን ምን እበላለሁ ምን ላድርግ ምናምን መባባል ጥሩ ነው። ከዛም ደግሞ ዲሲፕሊን፣ በቃ ጥሩ አይደለም ለእኔ ላይፌ ሜዘራብል ነው እንደዚህ ሳደርግ፣ ስለዚህ መተው እፈልጋለሁ። ያ ለማንኛውም እንደ ታላቀት ነው ዛሬ ነዘመዝኳችሁ። ራሳችሁን ጠብቁ። የሚጠቅምና የማይጠቅም የሚሆንና የማይሆነውን ለይተን ማወቅ ያለብን ራሳችንን። በተረፈ
በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። እናንተም በኮሜንት ብትነግሩኝ ደስ ይለኛል። እንደኔ ከሆናችሁ የምትመገቡት ምግብና የማይጠቅማችሁ እና የሚጠቅማችሁ የምታውቁ ከሆነ ማለት የሚሰማችሁ ሰውነታችሁ የሚነግራችሁ ከሆነ ያ እና በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑ። ቻው።